ግን በተመለከተ እንደውም ያንተ ስታንዳፕ ኮሜዲ ላይ አንድ በጣም ደስ የምትል ነገር አለሽ ጠይቀው ተባልኩ። ኦኬ ጠባችን ለምሳሌ የድሮ ጠብ እኮ ምን የሚገርም ነው። አሁን እኔ አንዳንዴ የሚገርመኝ ምን መሰለ፣ አሁንኛ የጋራ ችግር አተን ችግር ጨርሰን ይመስላል ባይዘው ስንባላ ለሚያይ ሰው ለውጪ ሰው ኢትዮጵያ ውስጥ በጣም ሀብታም ናቸው ማለት ነው። ችግር የለም ማለት ነው። ያው ስራ ሲፈቱ እርስ በርስ ነው የሚፈሳፈሱት ይላል ለውጪ ሰው። ገብቷል አይደል? ድሮ እኮ አባቶቻችን ታውቃለህ፣ አሁንኛ 8 ሚሊዮን ሰው ተርቦብናል። 8 ሚሊዮን ሰው ማለት ነው የሚበላው ቁርስ ምሳ እራት የለውም፣ ዛሬ የለውም ነገም አያውቅም፣ ይብላ ይብላ። ሶ ይሄንን ህዝብ መግበን ነው አጥግበን ነው አሁን ሌላ ታሪክ ውስጥ የገባ ነው። ትንሽ እስኪ እንብላና አር እንደ ሀገር ስንጠግብ አገኘህ ያለ አይደለ? ጥጋብ ሲያናናን አላረለ ይሄ በቃ ምንቅ ምንቅ ሲያረገን ያኔ ብንጣላሽ። ድሮ እኮ አባቶቻችን ታውቃለህ አይደል? ለምሳሌ የእንትን አውራጃ ገዢና የእንትን አውራጃ ገዢ ሲጣሉ የድሮ ጠብ የእንጭቅ ልጅ ገና ለገና መሀል ሀገር ሄዶ አያየኝም ብለ መሬቴን እንደ ፍልፈል ቦጥቡጠ ቦጥቡጠ ትጠብቀኝ ከግንዴ አጣብቀ ምን ይሁን ነው ምት መሬት ክና አናቀውም። የምን አባ ክንስና ነው እንደ ጽንስ እየገፋ እየገፋ እኔ መሬት ላይ ምትወጣ? ያንተ መሬት አናቀውም። የጻን ልጅ ቂጥ እኮ ነው ያለው። ማን ነው ባለ ጻን ልጅ ቂጥ? ያውም አንድ ቂጧት እኔ ባላንዲት ያውም የጨክሏል። እንግዲህ አብምራህ ይማረኝ ደምህን ተጣጣለ። ኦ ነብስታ አንተ ካደረችን የራስ ብለው ዛሬ ጠይቴን ራስ የጠጣለው እኮ ናግጠብኝ ናግጠብኝ እኮ ነው። እንዴ ተያይዘው ሊጋደሉ ሲሉ ከርቀት አዋጅ ይሰማል። አዋጅ አዋጅ አዋጅ፣ ድንበር ሊገፋ ሃይማኖት ሊያጠፋ የባህር ጠላት መጥቶብሃልና በያለህበት ክተት ሲባል እንዲህ እንደተያያዙ ወንድም አለ ስንቃችንን እኔ አስቋጥራለሁ ፈረስህን ይዘና ወንድም አለ እየተባባለ እየተባባለ ክፉ ቀን አብሮ እየገፋ ነው ኢትዮጵያ የምትባል ሀገር ያቆየልን። እኛ ምን አፈሳፈሰን ለማለት ተፈሳፈስን እኮ ጎበዝ። አረ ምንድን ነው?